በተጠናቀቀው በጀት ዓመት ከ14500 በላይ የፍርድ ቤት መዝገቦች ውሳኔ መሰጠቱን የአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት አስታወቀ። ከፍተኛ ፍርድ ቤቱ የ2016 በጀት ዓመት ግምገማና የ2017 እቅድ ትውውቅ ከወረዳ ፍርድ ቤቶች ጋር በእንጅባራ ከተማ አካሂዷል። በቀጣይ ህብረተሰቡ ጥራቱን የጠበቀ ፍትህ እንዲያገኝ ይሰራል ተብሏል። ሳሙኤል አማረ። የአዊ ብሔረሰብ አስተዳደር ከፍተኛ ፍርድ ቤት የ2016 በጀት ዓመት የሥራ አፈጻጸም ግምገማና የ2017 በጀት ዓመት የእቅድ ትውውቅ ባለድርሻ አካላት በተገኙበት በእንጅባራ ከተማ አካሂዷል። በተጠናቀቀው በጀት ዓመት 18128 የወንጀልና የፍትሐብሔር መዝገቦች ቀርበው 14560 የሚሆኑት እልባት እንደተሰጣቸውም ፍርድ ቤቱ ባቀረበው ሪፖርት ተመላክቷል። የብሔረሰብ አስተዳደሩ ከፍተኛ ፍርድ ቤት ፕሬዝዳንት አያና ታደለ በተጠናቀቀው በጀት ዓመት የተፈጠረው የጸጥታ ችግር በፍርድ ቤቶች አገልግሎት አሰጣጥ ላይ ጫና ፈጥሮ የነበረ ቢሆንም በከፊል ስራ ላይ በዋሉ ፍርድ ቤቶች በርካታ መልካም ተግባራት መከናወናቸውን ገልጸዋል። አንጻራዊ ሰላም ባለባቸው ወረዳዎችና ከፍተኛ ፍርድ ቤትን ጨምሮ ያው በተወሰነ ደረጃም ቢሆን አፈጻጸሙ ቀጥሏል። ያም ሆኖ የተሰሩ ስራዎቹ በእነዚህ በስራ ላይ በነበሩና በከፊል ስራ ላይ በነበሩ ፍርድ ቤቶች ላይ የተሰሩ ስራዎቹ መልካም ናቸው፣ ከቀረበው አጠቃላይ መዝገብ አንጻር ማለት ነው። የዳኞችን የእርስ በርስ መማማርና ማስረጃ የማጥራት አቅምን በማጎልበት በሚሰጡ ውሳኔዎች ላይ የተገልጋዮችን እርካታ ለማሳደግ እየተሰራ እንደሆነም ፕሬዝዳንቱ አንስተዋል። ዳኞች ከሚሻሩና ከሚሻሻሉ መዝገቦች ላይ በጋራ ይወያያሉ፣ እንዳይደገም ማለት ነው። ከዚያ ባለፈ ደግሞ በሌላ ተቋማት የሚመጡ ሰነድ ማስረጃዎችም አሉ። በመሬት አስተዳደር፣ በሕክምናውም በሌላው የሚመጡ ከእነሱ ላይም ጥንቃቄ እንዲደረግ ግልጽ ሆኖ በኃላፊው በተለይ በመሬት አስተዳደር ኃላፊ አውቆት ያን ማስረጃ የማን ነው ይዞታ መሬት የሚለውን በግልጽ እንዲመጣ የማድረግ ነገሮች አሉ። በፍርድ ቤቶች ላይ አመኔታ የሚያሳጡ የሥነ ምግባርና የአገልግሎት አሰጣጥ ግድፈቶችን ለማረም የተጀመሩ ስራዎች ስለመኖራቸውም ፕሬዝዳንቱ ተናግረዋል። ዳኞች የተሳሳቷቸው ወይም አላግባብ የወሰናቸው ውሳኔዎቹ በአንድ ላይ በመርማሪ ተደራጅተው በግብረ መልስ እንዲማሩባቸውና በየፍርድ ቤቶች እንዲወያዩ የሚደረግበት ሁኔታ አለ። ይህን አልፎ ግልጽ የሆነ ጥሰት ካለ ደግሞ የተጠያቂነት ስርዓት አለ፣ ራሱን የቻለ በዳኞች ማለት ነው። የዳኞች አስተዳደር ጉባኤ የሚያየው የተጠያቂነት ስርዓት አለ። ቅድም ሪፖርት ላይ ሲቀርብ እንደነበረ ወደ 13 ዳኞች በዲስፕሊን ተጠያቂ ሆኖ በተወሰኑት ላይ ውሳኔ ተሰጥቷል ተብሏል። ይሄ ተጠናክሮ ይቀጥላል። የመድረኩ ተሳታፊዎችም በበጀት ዓመቱ ከነበሩ ድክመቶች በመማር ህብረተሰቡ ቀልጣፋና ጥራቱን የጠበቀ የፍትህ አገልግሎት እንዲያገኝ እንደሚሰሩ ገልጸዋል። ቆየ ሰው ካሳ እባላለሁ። የጓንጓ ወረዳ ፍርድ ቤት ፕሬዚዳንት ነኝ። የዳኞችን አቅም በስልጠና ከማሳደግ አንጻር በመገምገም ስነ ምግባርንም ያው የውሳኔ ጥራት መጓደል አንዱ የአቅም ችግር ነው የማይባልም የስነ ምግባር ጉለትም ሊኖርበት ስለሚችል እሱን እየገመገምን ዞኑም ክልሉም ህብረተሰቡም በሚሰጠን ጥቆማ እሱን ለማሻሻል በጥረት እንሰራለን። ግርማ ጋሉ ነው የሚባለው የባንጃ ወረዳ ፍርድ ቤት ፕሬዚዳንት። ማህበረሰቡ በጥቅሉ በፍትህ ስርዓቱ ላይ ወይም በፍርድ ቤቱ ላይ እንደ ወረዳችን ምን አይነት ኢሜጅ አለው ወይም እርካታው ምን ይመስላል የሚለውን ሙሉ በሙሉ አላረካንም። ቀጣይ የቤት ስራ ይጠብቁናል ነው። አንደኛ በሰዓት አለመስተናገድ፣ ሁለተኛ መዝገብ መጓተት፣ ሶስተኛ አሁን የውሳኔ ጥራት በራሱ ሙሉ ስራችን ስንሰራ ይህን እናደርጋለን ብለን እናስባለን። በበጀት ዓመቱ ተዘዋዋሪ ችሎትን ጨምሮ ወጪ ቆጣቢ አሰራሮችን በመተግበር ህብረተሰቡ ያለ አግባብ ያወጣው የነበረውን ከ1.3 ሚሊዮን ብር በላይ ወጪ ማዳን መቻሉንም ከከፍተኛ ፍርድ ቤቱ የተገኘው መረጃ ያሳያል።